ኢንስታግራም ላይ ብዙም ፎሎወርስ ከሌላችሁ ፖስታችሁም ያን ያክል ላይክ እና ኢንጌጅመንት የማይገኝላችሁ ሆነ ዛሬም ፖስት የምታደርጉት ቪዲዮ ወይም ፎቶ ኳሊቲ ከሌሉና እሱንም በየትኛው አፕ ኤዲት እንደምታደርጉ የማታውቁ ከሆነ ለኢንስታግራም ስቶሪ ለሪልስ እና ለማስታወቂያ የሚሆኑ ቪዲዮዎችና ፎቶዎችን ከየት እንደምታገኙ የማታውቁ እንዲሁም ደግሞ አንድ ነገር ፖስት ስታደርጉ የትኛውን ሃሽታግ ብትጠቀም ሞር ቫይራል ይሆንልኛል የሚለው ለማታውቁ በሙሉ ይህ ቪዲዮ ለእናንተ ነው። ሶ በዛሬ ቪዲዮአችን ላይ ለኢንስታግራም የሚጠቅማችሁ ምርጥ 8 አፕሊኬሽኖች ይዤላችሁ መጥቻለሁ። እነዚህ አፕሊኬሽኖች ለአንድሮይድም ለአይኦፕሬቲንግ ሲስተሞችም ስለሚሆኑ በቀላሉ ወርዳችሁ መጠቀም ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት ጠቃሚ መረጃዎችን በየጊዜው ስለምለቅ Subscribe በማድረግ ቤተሰሙን ትችላላችሁ። ቪዲዮውንም ላይክ አድርጋችሁ ጀምሩት። አሁን በቀጥታ ወደ አፕሊኬሽኖቹ እናልፋለን። በመጀመሪያም እንመለከተው አፕ ኮሎርም ይባል አፕ ነው። ሶ አብዛኞቻችሁ Adobe Lightroomን ታውቁታላችሁ ብዬ አስባለሁ። Adobe Lightroom ላይ ፕሪሴቶችን ያስተካከላችሁን ፎቶዎችን ኤዲት የምታደርጉት እዚህኛው አፕ ላይ ግን የተዘጋጁ ፕሪሴቶች ወይም ፊልተሮች አሉ። ከነሱ ማል እየመረጣችሁ ፎቶዎቻችሁን ኤዲት ማድረግ ብቻ ነው ማለት ነው። እዚህ ጋር እንደምታዩት ከሀያ በላይ በካተጎሪ የተቀመጡ ፊልተሮችና ፕሪሴቶች አሉ። ከነሱ ማል አንዱ መርጣችሁ ነው ማለት ነው ፎቶዎቻችሁን ኤዲት የምታደርጉት። እስቲ ለምሳሌ እኔ አንዱ መርጬ ላሳያችሁ። እንደምታዩት ፎቶዬን ወደ ተለያዩ ፊልተሮች እየቀያየርኩኝ ኤዲት ማድረግ እችላለሁ። ይህም ብቻ አይደለም፣ ከፈለጋችሁ ቴክስቶችና ሌአውቶችንም አድ ማድረግ ትችላላችሁ ማለት ነው። ስትጨርሱም በቀላሉ ሴቭ የምትለዋበትን ተጭናችሁ ፎቶችሁን ሴቭ ማድረግ ትችላላችሁ። በቀጣይ የምናየው አፕሊኬሽን ደግሞ አፍተርላይት ይባላል። በፊት ያየነው አፕሊኬሽን ላይ ፎቶችሁን ኤዲት የምታደርጉት አውቶማቲካሊ በተዘጋጁ ፊልተሮችና ፕሪሴቶች ነው። ነገር ግን እዚህኛው አፕ ላይ ራሳችሁ አጀስትመንቶችን እያስተካከላችሁ ነው ፎቶችሁን ኤዲት የምታደርጉት። አፕሊኬሽኑን ኢንስታል ካረጋችሁት በኋላ በመጀመሪያ የምትፈልጉትን ፎቶ ትመርጣላችሁ። ከዛም አጀስትመንቶቹን ከፍ ዝቅ በማድረግ ፎቶችሁን ኤዲት ማድረግ ነው ማለት ነው። አክቹዋሊ ፎቶዎችን በዚህ መልኩ የተለያዩ ፕሪሴቶችን እያስተካከላችሁ ኤዲት የምታደርጉበት አዶቤ ላይትሩም የሚባል አፕ አለ። ግን እኔ ሞር ሪከመንድ የማደርጋችሁ የኛውን አፕ ነው፣ ምክንያቱም ለአጠቃቀም በጣም ቀላልና ምቹ ስለሆነ ነው። በመቀጠል የምናየው አፕሊኬሽን ደግሞ ኦቨር የሚባል አፕሊኬሽን ነው። ይህም አፕሊኬሽን ለኢንስታግራም ስቶሪ የሚሆኑ አሪፍ አሪፍ ፎቶዎችን በቀላሉ እንድታዘጋጁ ይረዳቸዋል። አፕሊኬሽኑን ኢንስታል ካረጋችሁት በኋላ በመጀመሪያ ሳይን አፕ ታረጋላችሁ። ከዛም እንደምታዩት ለስቶሪ የሚሆኑ የተለያዩና አሪፍ አሪፍ የሆኑ ቴምፕሌቶች አሉት። ለኢንስታግራም ብቻ ሳይሆን ለሌሎች ሶሻል ሚዲያዎቻችሁን ልትጠቀማቸው የምትችላቸው ቴምፕሌቶች ይገኙበታል። ሶ ከእነሱ መሀል መርጣችሁ ነው ማለት ነው ፎቶችሁን ኤዲት የምታደርጉት። ፎቶአችሁንም ኤዲት ለማድረግ በመጀመሪያ ከታች የምትመለከቷትን የፕላስ አይከን ክሊክ ታደርጋላችሁ። ከዛም የፎቶ ሬሾ ያስመርጣችኋል። ኦልሞስት የሁሉም ሶሻል ሚዲያ ስላለ አንዱን ትመርጣላችሁ። ከዛም ኤዲት ማድረግ የምትፈልጉትን ፎቶ ከመረጣችሁ በኋላ ቴምፕሌታችሁ ላይ አድ በማድረግ በቀላሉ አሪፍ የኢንስታግራም ስቶሪ ክሬት ማድረግ ትችላላችሁ ማለት ነው። ወደ ቀጣዩ እናልፋለን። በቀጣይ የምናየው አፕሊኬሽን ደግሞ ስቶሪ ቺክ የሚባል አፕሊኬሽን ነው። ይኛውም አፕሊኬሽን በፊት ካየነው አፕ ጋር ተመሳሳይ ሲሆን ይኛውም አፕ ለኢንስታግራም ስቶሪ የሚሆኑ አሪፍ አሪፍ ቪዲዮዎችን እንድታዘጋጁ ያስችላቸዋል። እንደምታዩት አሪፍ አሪፍ ቴምፕሌቶች ይገኙበታል። ከእነዚህ መሀል አንዱን እየመረጣችሁ ምርጥ ለስቶሪ የሚሆን ቪዲዮ ክሬት ማድረግ ትችላላችሁ። በመቀጠል የምናየው አፕሊኬሽን ደግሞ ሬንደር ፎረስት ይባላል። ይህም አፕሊኬሽን በዋነኝነት የሚጠቅማችሁ ለማስታወቂያ የሚሆኑ ቪዲዮዎችን ክሬት እንድታደርጉ ነው። ከማስታወቂያዎች በተጨማሪም ለዩቲዩብ ኢንትሮ እና አውትሮ፣ ለ3D አኒሜሽኖች እንዲሁም ደግሞ ለሚውዚክ ቪዥዋላይዜሽኖች የሚሆኑ በጣም ብዙ ቴምፕሌቶች ስላሉ ከነሱ አንዱን በመምረጥ በጣም በቀላሉ ብራንድድ እና ክሬቲቭ የሆነ ኮንተንት ክሬት ማድረግ ትችላላችሁ። ከነዚህ ከምትመለከቷቸው ቴምፕሌቶች መካከልም የምትፈልጉትን ከመረጣችሁ በኋላ ከታች የምትገኘዋን ክሬት ነው የምትሏን ክሊክ ታደርጋላችሁ። ከዛም ቪዲዮችሁ እንደፈለጋችሁ ኤዲት ካደረጋችሁት በኋላ በቀላሉ ሴቭ ማድረግ ነው ማለት ነው። ሌላው ደግሞ እዚኛው አፕ ላይ ሙሉ ፊቸሮቹን አክሰስ ለማድረግ እንዲሁም ደግሞ የሰራችሁትን ቪዲዮ ለማውረድ የግድ ሳይንፕ ማድረግ ይጠበቅባቸዋል። ሶ ኢሜይላችሁን በመጠቀም ሳይንፕ ታደርጋላችሁ ማለት ነው። በቀጣይ የምንመለከተው አፕሊኬሽን ደግሞ ቪዲዮ ስፒድ ይባላል። ይህም አፕሊኬሽን የሚጠቅማችሁ ስክሪን ላይ የምትመለከቱትን የስፒድ ራምፕ ቪዲዮ አይነት ክሬት እንድታደርጉ ያስችላችኋል። ስፒድ ራምፕ ማለት አንደኛውን የቪዲዮ ፓርታችሁን በስሎ ሞሽን፣ ሌላኛውን ደግሞ ፋስት እያደረጋችሁ ክሬት የምታደርጉት የቪዲዮ አይነት ነው። ይህንንም የቪዲዮ አይነት ለመስራት በመጀመሪያ ይህንን አፕሊኬሽን ኢንስታል ታደርጋላችሁ። ከከፈታችሁትም በኋላ ኤዲት ማድረግ የምትፈልጉትን ቪዲዮ ከፋይል ማናጀራችሁ አፕሎድ ታደርጋላችሁ፣ ወይም ደግሞ እዛው ላይቭ መቅረጽ ትችላላችሁ። ቪዲዮአችሁንም ካዘጋጃችሁ በኋላ ኤዲት ማድረግ ወደምትፈልጉበት ፓርት ጋር በመሄድ ወይ ስሎ ሞድ ላይ ወይ ፋስት ሞድ ላይ በማድረግ ታስተካክላላችሁ። ስትጨርሱም እንደዚህ ሪዛልት ታገኛላችሁ ማለት ነው። በመቀጠል የምናየው አፕሊኬሽን ደግሞ ሊታክስ ይባላል። አብዛኞቻችሁ ኢንስታግራም ላይ አንድ ነገር ፖስት ስታደርጉ የትኛውን ሃሽታግ ብትጠቀም ሞር ቫይራል ይሆንልኛል የሚለውን ላታውቁ ትችላላችሁ።
ነገር ግን ይህንን አፕ ስትጠቀሙ ፖስታችሁ ሞር ላይክ እና ኢንጌጅመንት እንዲያገኝ ማድረግ ትችላላችሁ። አጠቃቀሙም በጣም ቀላል ነው። አፕሊኬሽኑን ኢንስታል ታደርጉና ትከፍቱታላችሁ። ከዛም ወደ ሰርች ባሩ ጋር በመሄድ ከፖስታችሁ ጋር ወይም ደግሞ ከኮንተንታችሁ ጋር ሪሌትድ የሆነ ታግ ሰርች ታደርጋላችሁ ማለት ነው። ሰርች ስታደርጉም አፕሊኬሽኑ አውቶማቲካሊ ለእናንተ ፖስት የሚሆን ሃይ ፕሮባቢሊቲ ያለውና በጣም አሪፍ የሚባለውን ታግ ያመጣላችኋል። እናንተም ከነዛ መሃል የፈለጋችሁትን እየመረጣችሁ ፖስታችሁ ላይ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ በካተጎሪ አስቀምጣችሁ ስላሉ ከነዛ መሃል እናንተ የምትፈልጉትን ካተጎሪ በመምረጥ ፖስታችሁ ላይ መጠቀም ትችላላችሁ ማለት ነው። በመጨረሻም እናየው አፕሊኬሽን ደግሞ ቡፈር ይባላል። ይህም አፕሊኬሽን ሶሻል ሚዲያዎቻችሁን ማኔጅ እንድታደርጉ ይረዳችኋል። ይህም ማለት በአንድ አፕሊኬሽን ላይ ከሶስት በላይ የሶሻል ሚዲያዎቻችሁን ማኔጅ እንድታደርጉ ያስችላችኋል ማለት ነው። አፕሊኬሽኑን ኢንስታል ካደረጋችሁት በኋላ በመጀመሪያ ሳይን አፕ ታደርጋላችሁ። ከዛም የምትፈልጉትን ሶሻል ሚዲያ አድ ማድረግ ነው ማለት ነው። እኔ ለአሁኑ አድ ያደረኩት የፌስቡክ ፔጅ ነው። እናንተ ከኢንስታግራም ውጪ ሌሎች ሶሻል ሚዲያዎቻችሁን አድ ማድረግ ትችላላችሁ። ከዛ የምትፈልጉት ሶሻል ሚዲያ ውስጥ እየገባችሁ አናሊቲክስ ማየት ትችላላችሁ። አንድ ነገር ፖስት ማድረግ የምትፈልጉ ከሆነ ወይም በስኬጁል ወይም ደግሞ ወዲያውኑ ፖስት ማድረግ ትችላላችሁ። ቤተሰቦች እንግዲህ ለዛሬ ነበረኝ ጠቃሚ መረጃ ይሄንን ይመስላል። ቪዲዮን ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። በቀጣይ ባሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቸር ያቆየን።